ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 26 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል። ከአብይ አህመድ ጋር የተጣሉት አቶ ገዱ አንዳርጋቸው ሀገር ጥለው መኮብለላቸው ተሰምቷል። አቶ ገዱ ጥገኝነት መጠየቃቸው መነጋገሪያ ሆኗል። ግለሰብም ይሁን ስብስብ ከአማራ ትግል በላይ አይደለም ስትል ጋዜጠኛና የሰብአዊ መብት ተሟጋች መዓዛ መሐመድ ተናግራለች። የምስራቅ አማራ ፋኖ አዛዥ ምሬ ወዳጆ በአራቱ ማዕዘን ካለው የፋኖ አደረጃጀት ጋር ተናበን እየሰራን ነው ብሏል። በዝርዝር እንመለከተዋለን። የአስቸኳይ ጊዜ አዋጁ መራዘም በትግሉ ላይ እንቅፋት እንደማይፈጥር የፋኖ አመራሮች ተናግረዋል። በአሁኑ ወቅት በወልዲያ ዙሪያ ስላለው ትንቅንቅ በዝርዝር የምንላችሁ ይኖራል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። ከአብይ አህመድ ጋር የተቃቃሩት አቶ ገዱ አንዳርጋቸው ከአገር መኮብለላቸው እየተነገረ ነው። የብልጽግናው መሪና ፈጣሪ የፓርቲው ሁሉን አድራጊ አብይ አህመድ ከአምስት ዓመታት በፊት ከጎናቸው የነበሩ በርካታ ሰዎችን ሰልቅጠው በልተዋል። ሰውየው ህዝብ ይታዘበኛል፣ አገር ጉድ ይለኛል የማይሉ ይሉኝታ ቢስነታቸው ያሳዩባቸው በርካታ ውሳኔዎችንም ማሳለፍ የጀመሩት ስልጣን በያዙ ማግስት ነው። በኢንጂነር ስመኘው የጀመረው የመሰልቀጥ ሴራቸው ወደነ ዶክተር አምባቸውና ጀኔራል አሳምነው ጽጌ የተሸጋገረው ሁለተኛው ክረምታቸውን ሳይደፍኑ ነው። እኚህ የበሻሻው ሰው ለስልጣናቸው መደላደል ለሆኑት ለለማና ለገዱም የማይራራ ልብ እንዳላቸው ያሳዩት ብዙም ሳይቆዩ ነው። ብቻ ግን ማንም ይሁን ማን ስልጣናቸውን እስካሰጋና ለስልጣናቸው መርጋት ጥቅም አልባ እስከሆነ ድረስ ወይ ስልጣኑን አሊያም ህይወቱን ያጣል። ስልጣናቸውን ሲሉም በርካታ ጦርነቶችን አካሂዷል፣ አሁንም እያካሄዱ ነው። ታዲያ አሁን ደግሞ የቀድሞው የአማራ ክልል ፕሬዚዳንት ከዛም የውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትሩ የደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ሀገር ጥለው ተሰደዋል የሚል መረጃ ወጥቷል። ሮሃ ሙሉ በሙሉ ማረጋገጥ ያልቻለችው የአቶ ገዱ የመኮብለልን ዜና ደርሷታል። እኚህ የቀድሞ ጠቅላይ ሚኒስትሩ አጋር የብልጽግናው አካል የነበሩት አንጋፋው ፖለቲከኛ አውሮፓ ቤልጅየም ብራሰልስ ገብተው የፖለቲካ ጥገኝነት መጠየቃቸውም ነው እየተነገረ ያለው። ሮሃ በጉዳዩ ላይ ሰፊ ማጣራት አድርጋ ወደ እናንተ የምታደርስ ይሆናል። አቶ ገዱ በተለይም የአስቸኳይ ጊዜ አዋጁንና የአገዛዙን አካሄድ መቃወማቸውን ተከትሎ አገዛዙ ከቤት እንዳይወጡ አድርጎ የቁም እስረኛ እንዳደረጋቸው ይታወቃል። ታዲያ እየፈረሰ ያለውና ይህ ነው የሚባል የደህንነት መዋቅር የሌለው የብልጽግና አገዛዝ አቶ ገዱ ከሀገር ሲወጡ እንኳን አያውቅም ነበር ተብሏል። በብዙ ጥረትና እገዛ ከሀገር የሚወጡት መንገድ ተፈጥሮ ወደ አውሮፓ የወጡ ሲሆን ይህንን ከሀገር የማስወጣት ስራ ሆን ብላችሁ ሰርታችኋል በሚል አገዛዙ ሶስት የኢሚግሬሽን ሰራተኞችን ትናንት ቅዳሜ በቁጥጥር ስር አውሏልም እየተባለ ነው። ጋዜጠኛ መዓዛ መሐመድ ግለሰብም ይሁን ስብስብ ከአማራ ትግል በላይ አይደለም ስትል ገለጸች። በአሜሪካን ሲያትል ከሚገኙ አማራ ተወላጆች ጋር ውይይት ያደረገችው ጋዜጠኛና የሰብአዊ መብት ተሟጓቿ መዓዛ መሐመድ የአማራን ሕዝብ ትግል በሚመለከት ሰፋ ያለ ንግግር አድርጋለች። በሲያትል የአማራ ማህበር በተሰናዳው በዚህ ዝግጅት ላይ የአማራን ትግል አካሄድ፣ ቀጣይ መንገዶችና ሰብአዊ ቀውሶችን በሚመለከት ከታዳሚው ጥያቄ ተነስቷል። ጋዜጠኛ መዓዛም ምላሽ ሰጥታለች። በዚህም የአማራ እየሞተለት ያለው የህልውና ጥያቄ በግለሰቦች አሊያም በቡድን ፍላጎት የሚቆም አይደለም በማለትም ስለ ትግሉ ተናግራለች። መዓዛ በውይይቱ ወቅት አንዳንድ ግለሰቦች ትግሉን ለመጥለፍ እየሰሩ ነው በሚል ለተነሳላት ጥያቄ በሰጠችው ምላሽ የአማራ ህዝብ ጥያቄ የህልውና ነው፣ በዚህም መጣ በሄደው አይቀለበስም ስትል አረጋግጣለች። እኛም የመጣውን ሁሉ ትግሉን ሊጠልፍ ነው ብሎ ከመጠራጠር ወጥተን በትክክል ተጻራሪ ሆኖ የመጣውን ግን መታገል ያስፈልገናል ብላለች። ናቸው እነዚህ ሁሉ ሰዎች ግለሰብም ይሁን ስብስብም ይሁን ከተጋረጠብን የህልውና ትግል ተጻራሪ ሆኖ ከቆመ በስሙ ጠርተህ ትታገላለህ። ኦነግን፣ ብልጽግና፣ ህወሓትን፣ ብአዴንን ጠላት ነው ብሎ በስሙ ጠርቶ መታገል እንደተጀመረው ሁሉ እነዚህ ሰዎች በግል ስማቸው የሚሆን በስብስብ ስማቸው ጠላትነታቸው ከተረጋገጠ ከአሉባልታ ውጭ ከሆነ መታገል ያስፈልጋል። ምክንያቱም መርጦ መታገል የሚባል ነገር ስለሌለ ማለት ነው። ነገር ግን በመጡብኝና በመጡብን አይነት ትግል ውስጥ ከሆነን ማን ነው ትግሉ? ሊጠልፉት ነው፣ ሊመሩት ነው ምናምን እያል ቀድመን ፓኒክ ማድረግ አስፈላጊ አይደለም። በግለሰቦችና በሆኑ ሰዎች በሆኑ ቡድኖች የሚጠለፍ ትግል ውስጥ አይደለም ያለነው። የህልውና ትግል ውስጥ ነኝ የሚል ሰው የህልውና ትግሉ በግለሰቦች ምናምን የሚጠለፍ ከሆነ መጀመሪያም ያለንበትንም ትግል መፈተሽ መመዘን ያስፈልጋል። ሁለቱንም ባላንስ ማድረግ ግን ጥሩ ነው። በየነገሩ ሁሉ ፓኒክ ከማድረግ ወዲያ መጡ ይሄዳሉ። አሁንም እነዚህን ሰዎች ሰምቶ አሁንም ትላንትና ያታለሉትን የወጉትን ሰዎች
በዛው ትራክ ውስጥ በተመሳሳይ ሪከርድ ውስጥ መጥተው ከሆነ ይሄን ኖ ማይል ንቃተ ህሊና ላይ ከሆነ ራሳችንንም በጠየቅ ተገቢ ነው። ዝም ብሎ ሰው ላይ መለጠፍ ብቻ ተገቢ አይደለም። በመጡ ቁጥር ምን እንደነበር በመጡ ቁጥር ፓኒክ ምናደርግ ከሆነ የራሳችንንም ትግል መፈተሽ አለብን። አንደን በዚህ ደረጃ ደግሞ ሊታገኑ ከሆነ ይመጡ በሚገባቸው ቋንቋ ማናገርና ስሙን ጠርቶ መታገል ተገቢ ነው የሚመስለኝ። አመሰግናለሁ። የምስራቅ አማራ ፋኖ በአራቱ ማዘን ካለው ፋኖ አደረጃጀት ጋር ተናቦ እየሰራ መሆኑን አዛዡ ምሬ ወዳጆ ገለጸ። በዋርካው ምሬ ወዳጆ የሚመራው በአማራ ፋኖ አንድነት ምክር ቤት የምስራቅ አማራ ፋኖ እዝ የትግሉን ወቅታዊ ሁኔታ አስመልክቶ በተለያዩ አንኳር ጉዳዮች ዙሪያ አቋሙን ግልጽ አድርጓል። አዛዡ ምሬ ወዳጆ በሰጠው መግለጫ በአውደ ውጊያ ሽንፈት የገጠመው የብልጽግና ጦር ንጹሃን ላይ የሚፈጸመውን ግፍ በተመለከተ የተረጋገጡ ሰነዶችን ያሰባሰቡ መሆኑንና ዓለም አቀፉ ማህበረሰብን ባንክሮ እንዲከታተለው አሳስቧል። የፋኖ ሰራዊት አዛዡ ለማይቀረው ላለው መጨረሻው የትግል ጉዞም እድሜያቸው ከ18 ዓመት በላይ የሆኑ ወጣቶች ፋኖን በመቀላቀል የትጥቅ ትግሉ አካል እንዲሆኑ ጥሪ አቅርቧል። ዋርካው ምሬ የውስጥ አርበኛ ያላቸው የትግሉ ቁልፍ ደጋፊዎችም አለኝታቸውን አጠናክረው እንዲቀጥሉ አሳስቧል። ሰሞኑን ተክሎሽ አካባቢ በተዋጋንበት ቦታ ላይ የአንዲት ሴት ወደ 5 ቤተሰቧ እንደተጨፈጨፈ ግልጽ መረጃ አለ። ለ6 እንደተደፈረች ለዚህም ወደፊት ተጨባጭ መረጃውን ለዓለም እናሰማለን ማለት ነው። ስለዚህ ይህን እያደረጋቸው ያለው ምንድነው? ማህበረሰባችን በማሸማቀቅና ሽንፈቱ ምልክቱ ስለሆነ የሚታገለውን ወታደር መታገል ሲያቅተው ከንጹሃን ማህበረሰብ ላይ እያደረሰ ያለውን ግፍ የዓለም ሕዝብ እንዲገነዘብልን ነው። ሌላው የማይቀረው ትግል የአማራ ወጣት ከ18 ዓመት በላይ ያለህ ትግላችንን እንድትቀላቀል ስንል በማንኛውም ቦታ ላይ እኛ ያለንበትን ቦታ ታውቁታላችሁ፣ ስልጠና ጀምረናል። 18 ዓመት በላይ ያለህ ትጥቅ ትግላችንን እንድትቀላቀል ስንል ጥሪያችንን እናስተላልፋለን። ሌላው የውስጥ አርበኞቻችን እየታገላችሁት ያለው ከጊዜ ወደ ጊዜ ጥሩ የተሻለ እንቅስቃሴ እያደረጋችሁ ነው። ከዚህ በላይ በተሻለ ብርታት ጠንክራችሁ እንድትታገሉ ስንል መልእክታችንን እናስተላልፋለን። ሌላ በወልዲያ አካባቢና አንዳንድ ቦታ ላይ ፋኖን ደግፉ ምናምን በማለት የብልጽግና ወታደሮች ተላላኪዎች አሁንም አይጠፉምና እነሱን ጊዜያቸውን እየጠበቅን መስመር እስክናስይዛቸው የሚያደናክሩትን ፋኖን ደግፉ ወረቀት በመበተን አሁንም ይሄ የብልጽግና ተላላኪ ስለሆነ ህዝባችን ከእንዲህ አይነት ድርጊት እንዲጠነቀቅ ነው። አዛዡ ፋኖ ምሬ አክሎም በፋኖ ስም በተለይም በራያ አላማጣና አካባቢው የብልጽግና ሰዎች ተላላኪዎችን በማሰማራት በርካታ ማደናገሪያዎችን በመፍጠር ሀሰተኛ ክስ እያቀረቡ እንደሆነ በመግለጽ ማስጠንቀቂያ ሰጥቷል። ከዚህ በተጨማሪ ወልዲያን ጨምሮ በሰሜን ወሎ ግዛት የብልጽግና ሰዎች ሚሊሻ እናሰለጥናለን በሚል እያደረጉ ካሉት እንቅስቃሴ እንዲቆጠቡ ካልሆነ እርምጃ እንደሚወስድባቸው የገለጸው ዋርካው ምሬ ሹመኛንን የሚል አካል አርፎ ልጆቹን እንዲያሳድግ አሁንም የመጨረሻ እድሉን እንዲጠቀም ብሏል። ፋኖ ነኝ በማለት የመንግስት ኃይል ካሁን በፊት ራያ አላማጣ አካባቢ የፋኖን ሚኒተሪ በመልበስ ወፍላ በሚባል አካባቢ ላይ ከ200 በላይ ሚኒሻ እኛ በዛ ቀጠና ላይ ገብተን ታግለንበት አናቅ የምንታገልለት ቦታ አለ። ገብቶ ቤት በመቆርቆር የሚኒሻን መሳሪያ ከ200 በላይ ማራገፉ ይታወቃል። የፋኖን ልብስ ለብሶ ፋኖን በመምሰል ማለት ነው። በዛም በርካታ ጥሪዎች ወደኛ እየተደወሉ እንዲህ አደረጋችሁ ይሉ ነበር። ይህንም እርግጠኛ ነኝ የመንግስት አመራሮችና የአማራ ህዝብ እውነታውን ተረድቶታን ብዬ አምናለሁ። ቀና አመራሮች ለህዝባቸው የሚያገለግሉ በደንብ ይህን መረጃ ስለደረሱበት አሁንም ማንኛውም አይል ፋኖ የሚታገላቸውን ማህበረሰብ ለይታችሁ ታውቁታላችሁ። የብልጽግና አመራር ቢመከር አልመከር ያለ የመጀመሪያ ቀንደኛ ጠላታችን እሱ ነው። በተደጋጋሚ መክረናን ልጆችን አሳድግ፣ እኛ ለማይቀረው የትጥቅ ትግል ቆርጠን ተሰማርተን ወጥተናን። ስለዚህ ልጆችን አሳድግ፣ አማራን አማራ አይገለውም በማለት ተደጋጋሚ ጥሪያችንን አስተላልፈንላችኋን። አሁንም ጥሪያችሁ እንደተጠበቀ ነው። ልጆቻችሁን ብታሳድጉ ይሄ በየቀበሌው ሚኒሻ ሰለጥናለሁ እያለ የብልጽግናው አመራር የሚሰጥህን አጀንዳ ተቀብለህ እመጣለሁ ብትል ሴትም ባለቤትሽን ባለሽን
ستره شاشنفش تيج كون اشنفشاج نغى نيا كمطان بهالا تو بلن مكرنو علم مكر كالا بهالا لمن نوسدو رمجا توقاش اندال هونا كوديو طرياچنن ناستلالفال بابزانيو يولو غزات سراويت يادراجو مسراق امارا فانو ازازاج مري وداجو بمغلاچو انساو ليلا قلف گداي كليلوچ اكابابيوچ يفانو ازنا ادرجاجت غار سلالاتچو يتگل مسمر سيون تنابن يسران نو سيل گلصون تناغروال كفانو ادرجاجت غار بتگنانيه باگزازوم سيرايون بالماوق يمينزو وريوچن حزبو انديكلاكلنا باهاگر وستم باوچم يالو دگافي كراسا يگابا لفانو دگافون انديقتل مري طريون استلالفوال ليلاو مندنو گدي باراتو مازن يالو يتغل غادو تشاچن نگار اندامارا فانو اندن مكربيت بدن بتنابن يسرانو سلزي هنداند بوتالي ارگت جبربر يالو يتونا بدو مغلچ آوچ اندها درگن اندها نميبالو نگرو چالو سرا مريت لائنو سرطو مارگا گتنا انيا بتسطوت مغلچ آوچ لك እንደዚህ አይነቱ ላይ ሰጣገባ እንልም እንደ ምስራቅ አማራ ፋኖ መሬት ላይ ነው ስራችንን እየሰራን እናሳየው ወደፊትም ስራችንን እየሰራን እናሳያችኋለን በአገር ውስጥም በአገር ውጭም ያላችሁ የአማራ ፋኖ ድጋፊዎች ድጋፋችሁን ጠንከራ አርጋችሁ አሻግራችሁ ከማየት ይልቅ በደንብ ሆናችሁ ጠንከር ብላችሁ ብታግዙም የትግላችን ነው ውጤት መዳረሻው የፈጠነ ይሆናል ማለት ነው ስለዚህ ሌላ የሚሰሩ የተለያዩ ነገሮች ካሉ በእኛ አንደበት ያወጣን እስክንነግራችሁ ድረስ አንዳንድ የተለያየ በመተሰሙት ወሬዎች ሳትደናገሩ ከትግላችን ነጎን ሆናችሁ ወደፊት አብረን ይሄን ትግል የተሻለ ደረጃ እንድናደርስ መልእክቴ ነው የአማራ ፋኖ ወሎ ዛማራሮች አስቸኳይ ጊዜ አዋጁ መራዘም በትግሉ ላይ እንቅፋት እንደማይፈጠር አስተዋቁ 8 ወራትን ያስቆጠረው ብርቱ የአማራ ህዝብ ወታደራዊ ትግል በፋኖ የተመራ ከሰኔ 2015 ተነስቶ ወደ ጥር 2016 አገባዷል ባራቱም የአማራ ግዛት የፋኖ ሰራዊት እንዳደረጃጀቱ ተጋድሎን ሲቀጥል አገዛዙ ያልጠበቀውን ሽንፈት እየተከናነበ ይገኛል የአማራ ፋኖ ወሎ እዚህ ህዝብ ግንኙነት ኃላፊ ፋኖ ጌጥዬ ግዛው የሰራዊቱን ሁኔታ አስመልክቶ በሰጠው ማብራሪያ ትላልቅ ድሎች እየተመዘገቡ እንደሆነ አስረድቷል አሁን ወቅት በወልዲያ ዙሪያም ትንቅንቁ መቀጠሉ አላፊው ገልጿል የወሎ ፋኖ እዝ አሁን እየተንቀሳቀሰባቸው ባላቸው አካባቢዎች ትልቅ ትንቅንቅ ያደረገ ትራዲቅ የሚባሉ ድሮችንም ያስመዘገበ ይከተላል ሰሞኑን እንዳወራነው በደቡብ ወሎ በኩልመስክ በሙጃ እንደዚሁም ትላልቅ የሚባሉ ጀብዶችን እየፈጸመ ይገኛል ትርኢት እየስመዘገበ ነው አሁንም ዛሬም አዳር በወልዲያ ዙሪያ ጃርሳ ከባቢ ሁለት ኦራል መኪና ሙሉ በሙሉ ሲቃጠል ቁስለኛ መኪናው ላይ የነበረ ሰራዊት በሙሉ ቁስለኛ እና ሞት ነው ቁስለኛ እንኳን ማንሳት የጀመረው ከነጋቱ አንድ ሰዓት በኋላ ነበረ መከላከያ ስለዚህ እኛ ትልቅ ድል እየተቀናጀን እንገኛለን እዙም ስኬታማ እየሆነ ነው በጣም በሚያስደስት ሁኔታ ስራችንም የተቀናጀ እየሆነ ወርጌሳም በመርሳ አካባቢ እንደዚሁ አምባሰል ዙሪያ በሚደረጉ እንቅስቃሴዎችም ትላልቅ የሚባሉ የደፈጣው ጊዜዎችን በማድረግ ስኬታማ ሆነናን ማለት ነው መፈናፈኛ አጣው ብልጽግና በአሁን ወቅት በኩል መስክ በኩል ያለውን ኃይል ሁሉ ያስጠጋም ሆኑን ያስረዳው ፋኖ ጌጥዬ በፋኖ በኩል ያለው ዝግጁነትም ብርቱ እንደሆነ አብራርቷል በስፋት ጥላት ኃይል ያንቀሳቀሰ የሚገኘው አሁን በኩል መስክ በኩል ነው ኩል መስክ አካባቢ እንቅስቃሴ እያደረገ ነው መቄትም ባለፈው እንደተነጋገርነው ሰፈይ የሚባል አካባቢ ትልቅ ጥቃት ደርሶበት ሽንፈት አስተናግዷል ጥላት አሁንም በኩል መስክ በኩል ያለውን ኃይል መቋቋም አቅቶት በገፍ ለጓጉዝ ነው ያደረን አሁንም ፍጥጫ ላይ ነው የምንገኘው አዳሩንም ተኩስ ነበሩ በዛ ዙሪያ እንግዲህ አሁንም ጥላት ከነጋም ኃይል እያስጠጋ ነው እኛም ባለንበት አለን እንግዲህ ቀጥሏል ዙሮ ተንቅንቁ በዚህ ልክ ለኛ ስኬታማ የሚባል ጊዜ ናቸው በዚህ በወራት ወይም በ15 ቀን ውስጥ በዚህ ሳምንት በዚህ 3-4 ቀን ውስጥ ያላቋረጠ የደፈጣው ጊዜዎችን ማድረግ
በሰሜን ወሎ በደቡብ ወሎ አካባቢ በሚንቀሳቀስ ፋኖ ጌጥ የግዛው አስተያየት የሰጠበት ሌላው ጉዳይ ብልጽግና አራዝሚዋለው ያለው ያስቸኳይ ጊዜ አዋጅ ሲሆን ይህም በትግሉ ላይ ቅንጣት እንቅፋት እንደማይፈጥር ገልጿል። ኮማንድ ፖስቱ በተቃራኒው ለፋኖ በእጅጉ እንደጠቀመውና በርካታ አገዛዙ ኮሎኔሎችና ሻለቃዎችን ጨምሮ ወታደሮች እንዲቀላቀሉት ማድረጉን የገለጸው ፋኖ ጌጥዬ ነገር ግን አገዛዙ የህዝቡን ሰቆቃ ለመጨመር ሲል እንዳራዘመው አስረድቷል። ትግል ላይ አንዳችም መሰናክል አልተፈጠረም። እንደውም በትግላችን ላይ ለኛ ቀና በጎ ነገር አለው ብለን ነው የምናስበው። ምንም ጥቃግንተና የሰው ኃይልም ከሱ የሚወጡ ኮሎኔሎች፣ ሻለቃዎች፣ መቶ አለቃዎች እኛ ጋር የመጡ ትግሉን በየት እንቀላቀል እያሉ ሲመኙ የነበሩ ሰዎች በሙሉ በመልካም አጋጣሚውን ተጠቅመው ወደኛ በመቀላቀል ትግላችን እያፋጠኑልን ይገኛሉ ማለት ነው። ስለዚህ ትጥቅም ስንቅም ከመከላከያ በማገኘታችን ለትግሉ መልካም ነገር ነው ያለው እንጂ ክፉ ነገር የለው ለኛ በከፋኑ አንጻር። ነገር ግን ከህዝባችን አንጻር ስናየው ግን ህዝባችን ነግዶ እንዳይበላ፣ ከቦታ ቦታ እንዳይንቀሳቀስ፣ በሽተኞች ከቦታ ቦታ ተንቀሳቅሰው እንዳይታከሙ፣ ወጣቶች እንደፈለጉ እንዳይንቀሳቀሱ በማድረግ ትልቅ የሆነ የኢኮኖሚና የሰብአዊ መብት የሃይማኖታዊ የባህላዊ ተጽዕኖ አድርጓል። ይሄ ያደረገው ነው። በህዝቡ ላይ ይህን ሲያደርግ ግን ለትግሉ ወጣቶች በአንድ ድምፅ በመነጋገር ወደ ትግሉ እየተቀላቀሉ ይገኛሉ። ስለዚህ ለትግሉ መልካም አጋጣሚ ነው። እንደ ህዝብ ግን እናቶች እንዳይወልዱ፣ በሽተኞች እንዳይታከሙ እያደረገ ያለው ጉዳት እንደ ህዝብ እንድንጎዳ በኢኮኖሚ በስነልቦና በማህበራዊ እንድንጎዳ ከማድረጉ በስተቀር ትግሉ ላይ የሚያደርሰው አንዳችም ጉዳት የለም። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።